በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት ቁጥር 106 ሕዝባር 481 ሕዝባር 2011 ቀን ጥቅምት 26 2011 ዓመተ ምሕረት ለብፁዕ አባ ዲሜጥሮስ ሊቀ ጳጳስ አዲስ አበባ። ቅዱስ ሲኖዶስ ጥቅምት 20 ቀን 2011 ዓመተ ምሕረት ባደረገው ምልዓተ ጉባኤ ስብሰባ ብፁዕነቶ የምስራቅ ካናዳና አካባቢው ሀገረ ስብከት በቅንፍ ኦንቴሪዮ፣ ኪውቤክ፣ ኖቫስኮቻና ሃሊፋክስ ሊቀ ጳጳስ ሆነው እንዲሰሩ ተወስኗል። ስለዚህ ከጥቅምት 20 ቀን 2011 ዓመተ ምሕረት ጀምሮ ከላይ በተጠቀሰው ሀገረ ስብከቱ ተገኝተው ሐዋርያዊ ተግባሩን እንዲያከናውኑ እናስታውቃለን። እግዚአብሔር ኢትዮጵያን ይባርክ። ፓትርያርክ ቀዳማዊ ርእሰ ሊቃነ ጳጳሳት ዘኢትዮጵያ አባ ማትያስ ቀኑ ተሰጥቷል። እንደገና ግልባጭ አለ። በጥንቃቄ እንድታዳምጡ እፈልጋለሁ። ግልባጭ ለብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ ለውጭ ጉዳይ ሚኒስቴር፣ በመንግስት ለውጭ ጉዳይ መምሪያ ክፍል አዲስ አበባ፣ በካናዳ ለኢትዮጵያ ኤምባሲ ኦቶዋ፣ ለቶሮንቶ ሀገረ ስብከት ተመርቷል ማለት ነው። ጠቅላላ ደብዳቤው እንደገና ብፁዕ አባታችን የሚያስተዳድሩ ዳያሶስ በዚህ በውጩ በምዕራቡ ዓለም ስለሆነ በምዕራቡ ዓለም ለሚገኙ ህጋዊ ክፍሎች ሁሉ ይሄ ኮፒ ተጠርዞ ይቀርባል። በዛ መሰረትም ከቅዱስ ፓትርያርኩ ጽሕፈት ቤት በእንግሊዝኛም ይኸው የስራ ድርሻቸው ተጽፎ መጥቷል። ኢትዮጵያን ኦርቶዶክስ ተዋሕዶ ቸርች ሆሊ ሲኖድ ሴክሬታሪያት 106 ሕዝባር 481 ሕዝባር 2011 ቀን ተመሳሳይ ነው። 26/2/2011 ሂዝ ግረስ አባ ዲሜጥሮስ ገብረ ማርያም አርችቢሾፕ አዲስ አበባ። ዘ ሆሊ ሲኖድ ኢን ኢትስ ሴሽን ሄልድ ኦን ጥቅምት 2011 በብራኬት ውስጥ ኦክቶበር 30 2018 ሃዝ ዲሳይድድ ዛት ዩ ሹድ ወርክ አዝ አርችቢሾፕ ኦፍ ኢስተርን ካናዳ ኤንድ ሰራውንዲንግ ዳዮሴስ ኢን ብራኬት ኦንቴሪዮ፣ ኩቤክ፣ ኖቫስኮቻ፣ ሃሊፋክስ ዜርፎር we would like to inform you to start your apostolic mission as of ticket 2011 in bracket October 30, 2018. CC, the Mughal Bach Maradno, Private Secretariat of His Holiness, Patriarch Head Office, Federal Democratic Republic Ethiopian, Ministry of Foreign Affairs, Foreign Relations Department, Addis Ababa, Ethiopian Federal Democratic Republic Embassy, to Canada, Ottawa, Ethiopian Orthodox Toronto Diocese in Toronto and surrounding area. Now, Chalukziavi, Reynolds, Lazar, Karna, and then Aslasaman, and Sukul Biskana, Idrasan.